በሀገረ አልጄሪያ የ17 ዓመቱ ታዳጊ ጠፍቶ አሁን ላይ በ44 ዓመቱ መገኘቱን ሰምተናል። ለምን ይሆን የጠፋው? ባልደረባችን አርዶስ ታምራት ታሪኩን እንደሚከተለው ታስቃኝናለች። እዚሁ አህጉራችን አፍሪካ ለሰሚው ግራ አጋቢና አስገራሚ የሆነ አንድ ጉዳይ ከሰሞኑ ተከስቶ መነጋገሪያ ሆኗል። በጎርጎሮሲያኑ አቆጣጠር በ1989 ከቤቱ የጠፋው የዛኔው የ17 ዓመት ታዳጊ ኦማር ቢን አምራን ከ27 ዓመት በኋላ በሕይወት መገኘቱ ነው የጉዳዩ ዋና ጭብጥ። ይህ ጉዳይ ምኑ አነጋጋሪ አስገራሚ የሚያደርገው? ሰው ጠፍቶ በ40 ዓመቱ ከዛ በላይ ለሚሆን ጊዜ ቆይቶ ከቤተሰቡ ሲገናኝ መስማት ተለምዶ የለም ወይ የሚል ጥያቄ ልታቀርቡ ትችሉ ይሆናል። ይህንን ጉዳይ ድንቅ የሚያደርገው ነገር ኦማር 27 ዓመት ሙሉ ደብዛው የጠፋውና የተደበቀው ከመኖሪያ ቤቱ 200 ሜትር አካባቢ ርቆ በሚገኘው የጎረቤታቸው ቤት መሆኑ ነው። ኦማር የጠፋ ሰሞን ማለትም በ1989 አልጄሪያ ቅልጥ ያለ የእርስ በርስ ጦርነት ውስጥ ነበረች። የሀገሪቱ መንግስት ከታጣቂዎች ጋር ውጊያ ላይ ነበር። ግርግር ለሌባ ያመቻል እንዲሉ በጊዜው ስርቆት፣ አፈና፣ ግድያ የበረታበት ጊዜ ነበር። መጥፎ ዕድል ያጋጠመው ኦማር ከቤቱ አቅራቢያ ይጠፋል። ቢፈለግ ሀገር ቢተራመስ ኦማርን የበላ ጅብ አልጨዋለ፣ አይተነው ነበር የሚል ምስክር ጠፋ። ቤተሰብ ተስፋ ቆረጠ። የወለደ አንጀት አይችል ሆነና እናቱ ብቻ ተስፋ ሳትቆርጥ ልጇን ፍለጋ ትኳትል ጀመረ። 24 ዓመታትን ያለመታከት ፈለገች። ልጇን ሳታገኝ የተመኘችው ሳይሳካ ሞት ቀደማትና ሕይወቱ አለፈ። የኦማርም ጉዳይ በዚሁ ያከተመ መሰለ። በቅርቡ ታዲያ አንድ አስደንጋጭ መረጃ በማህበራዊ ገጽ ተለቀቀ። ይህም የኦማር አፋኞች የሚያጋልጥ ነበር። ኦማርን ያገተው ግለሰብ ከገዛ ወንድሙ ጋር በውርስ ምክንያት ይጣላል። የወንድማማቾቹ ጸብ ታዲያ ለኦማር መገኘት ቁልፍ ሆኗል። የአፋኙ ወንድም ይህንን ምስጢር በማህበራዊ ገጽ ይፋ አድርጎ ወንድሙን ወደ እስር ቤት ለማስወርወር አቅዶ ይህንን ማጋለጡን ኦዲሲ ሴንትራል ዘግቧል። በማህበራዊ ገጽ መረጃ የተመለከተው አንድ የኦማር ዘመድ ታዲያ ጉዳዩን ለፖሊስ አመልክቶ በ17 ዓመቱ የጠፋው ኦማር የ44 ዓመት ጎልማሳ ሆኖ እዛው ጎረቤት ቤት ውስጥ ከምድር ስር በተሰራው የበጎች ማደሪያ ቤት ውስጥ በሕይወት ተገኝቷል። የኦማር ጠላፊም በፖሊስ ቁጥጥር ስር ውሏል። ጉዳዩን ስላጋለጠው ወንድሙ የተገለጸ ነገር የለም። 27 ዓመት ሙሉ የጎረቤቱን ልጅ ለምን ሲል እንዳገተው ለማወቅ ፖሊስ ያልተጠናቀቀ ምርመራ ላይ ነው ተብሏል። የ44 ዓመቱ ጎልማሳ ኦማር አካላዊና ስነ ልቦናዊ ጉዳት እንደደረሰበት የሕክምና ባለሙያዎች አረጋግጠዋል። አንዳንዴ ቤተሰቦችን እመለከት ነበር ግን እንዲረዱኝ ማድረግ የሚችልበት ሁኔታ ላይ አልነበርኩም ሲል ኦማር ለፖሊሶች ተናግሯል። ተጠርጣሪው የኦማርን ጉዳይ ደብዛውን ለማጥፋት ውሻቸውን እንደገደላትም ተረጋግጧል። ወደ ቤቱ በጭራሽ አያስጠጋንም፣ ምግብ ይዞ ወደ ግራውንድ ሲያመራ እንመለከት ነበር ያሉ የአካባቢው ነዋሪዎች ነገሩን ተጠራጥረናል ሲሉ ምስክርነታቸውን ለፖሊስ ሰጥተዋል።